ከሰው ልጅ ባህሪያት መካከል እንደ ግርማ ሞገስ የሚያስከብር እንደ ተረጋጋ ስብዕናም የሚማርክ ነገር ምን አለ? አስቡት፣ ስማችሁ ሲነሳ ግርማችሁ ሲከተላችሁ፣ ለትንሹም ለትልቁም መደንገጥ ስታቆሙ፣ ሰዎች እናንተን መከተል ሲጀምሩ። አስቡት፣ በምንም ሁኔታ ውስጥ የተረጋጋችሁና ለተፈጠረባችሁ ነገር ፈጣን ምላሽ የማትሰጡ እንዲሁም በቀላሉ የማትረበሹ ስትሆኑ ምን ያህል ተጽዕኖ መፍጠር እንደምትጀምሩ። መጣል የጀመረው ዝናብ እስኪያባራ ተረጋጉ። ንዴታችሁ እስኪበርድ ተረጋጉ። የለመናችሁት ነገር እስኪሆንላችሁ ተረጋግታችሁ ጠብቁ። ፈልጋችሁ ያጣችሁት ሰው ወደ ሕይወታችሁ እስኪመጣ፣ የሚያስፈልጋችሁ ሥራ ከፈጣሪ እስኪሰጣችሁ ተረጋጉ። የእናንተ ካልሆነ ስለ ቸኮላችሁ የምታገኙት ክብርም ሆነ ሽልማት አይኖርም። ካልተፈቀደላችሁ አለቀሳችሁም፣ ተነጫነጫችሁም፣ ተናደዳችሁም የእናንተ የሚሆን ነገር የለም። የአገራችን አባባል እንዲህ ይላል፣ የቸኮለች አፍሳ ለቀመች። ባትቸኩልና ብትረጋጋ የያዘችውን እህል ተገቢው ስፍራ ሳታደርስ አፍሳ ለመልቀም ባልበቃች ነበር። አዎ ጨቅናዬ፣ አትዋቅም፣ የተረጋጋ ሰው ሁን። ራስህን አታስጨንቅ። ጊዜ የሚፈታቸውን ጉዳዮች ለጊዜ ስጥ። ስለ ቸኮልክ ብቻ የምትደርስበትና በፍጥነት ምክንያት ብቻ በእጅ የምታስገባው ነገር የለም። ሕይወት የራሷ የሕይወት መንገድ የራሷ የቀን ገደብ አላት። አንተ ስላዘንክ ፈጥኖ የሚደረግልህ፣ አንተም ስለተደሰትክ በፍጥነት ከእጅህ የሚወጣ ነገር አይኖርም። አንዳንድ ያለመረጋጋቶች የሚፈጠሩት የያዝነውን እንዳናጣ ወይም የሚመጣው እንዳያመልጠን ይሆናል። እውነታው ግን በመርበትበት ያለንን ማቆየት ወይም የሚመጣውን ማግኘት አለመቻላችን ነው። ንዴትና ብስጭታችን የሆነን መጥፎ ነገር እንዳልሆነ ቢያደርገው ጥሩ ነበር። ችኮላና ሩጫችን የዛሬ ዓመት መድረስ ያለብንን ስፍራ ዛሬ ቢያደርሰን መልካም ነበር። የማያባራው ፍላጎትና ምኞታችን ብቻ አሁኑኑ ያሰኘንን ነገር በእጃችን ቢያስገባ ጥሩ ነበር። ነገር ግን የተፈጥሮ አሰራር ከዚህ የተለየ ነው። የምትመኘውን ትልቅ ነገር ለማግኘት መታገስ አለብህ። መድረስ የምትፈልገው ስፍራ ለመድረስ ተረጋግተህ ሁሌም ጉዞ ላይ መሆን ይኖርብሃል። የስሜት ብልሃትህን ለማሻሻል በአስተሳሰብና በማንነት ልቆ ለመገኘት፣ ለምላሾች መዘግየት፣ ራስን መግዛትና የተጠኑ እርምጃዎችን ማድረግ ይኖርብሃል። አዎ፣ በሕይወት ሽንፈትም አሸናፊነትም አለ። በሕይወት ደስታም ሐዘንም አለ። ማግኘትም ማጣትም አለ። ማትረፍም መክሰርም አለ። ፍቅርም ጥላቻም አለ። ትልቁ ቁም ነገር በእነዚህ ሁሉ ተቃራኒ ሁነቶች ውስጥ አቋምን አክብሮ ስሜትን ገዝቶ ራስን ገስጾና ተረጋግቶ ነገሮችን ማሳለፍ መቻል ነው። ጊዜ እንደ ወራጅ ወንዝ ነው። ወራጁ ውሃ በወንዙ ውስጥ ያለውን ቆሻሻ ቀስ በቀስ እያጣራ እንደ መምጣቱ፣ ጊዜም እንዲሁ በሕይወት ያለውን አላስፈላጊ ነገር በሂደት እያስወገደ ይመጣል። ይህም የሚሆነው ስለ ቸኮልክ ወይም ያዙኝ ልቀቁኝ ስላልክ አይደለም። ለጥያቄዎች በሙሉ ፈጣሪ በጊዜው ምላሽ እንዲሰጥ ስትፈቅድ የሚሆንና የሚገባህ ነገር በሰዓቱ ይደረግልሃል። መቆጣጠር የምትችለውን የሕይወትህን ክፍል ተቆጣጠር። ማስተካከል የምትችለውን ጉዳይ አስተካክል። ከአቅም በላይ የሆነን ጉዳይ በመታገል ጊዜህን አታጥፋ። ተረጋጋ። ፈጣሪ የሚሰጥህን ምላሽ በትዕግስት ጠብቅ። የፈጣሪን ትክክለኛ ሰዓት ተጠባበቅ።
ከሆነ በበላይ ለሆነ ለጉዳይ የምትሰጠው ምላሽ ያንተን ጥበብና ብስለት እንደሚያሳይ ወቅ። ሳይገባ ለውሳኔ አትቸኩል። ሳትረዳ ለፍርድ አትፍጠን። ጉዳዩን ሳታጣራ እርምጃ ትውሰድ። ህይወት የውሳኔዎች ነጸብራቅ ከመሆኑ አንጻር በተቻለ መጠን ከየትኛውም ውሳኔና እርምጃ በፊት እርግጠኝነትን አስቀድም። ይብዛም ይነስም በትንሹ እርግጠኛ የሆንክበት ነገር ዝግጁነትህን ይጨምራል። አቅጣጫህን ያስተካክላል፣ መንገድ ይጠቁምሃል። የፍቅር ህይወትህን በመለያየት ለመቋጨት ከመጣደፍህ በፊት ማወቅ የሚገባህን መርምረህ ወቀው። ብሎም ከመለያየት በኋላ ለሚመጣው የተለየ የህይወት ዘይቤ ዝግጁ መሆንህን እርግጠኛ ሁን። ስራህን ከማቆም በፊት ስለምትጀምረው አዲስ ስራ በቂ መረጃ ይኖር። ከቤት ሳትወጣ የት እንደምትሄድ ማወቅ እንዳለብህ ሁሉ አንድን ነገር ስታቆም በቀጣይ ምን እንደምትጀምር ወቅ። አዎ ጀግናዬ፣ እርግጠኝነት ይቅደም። ቢሳካም ባይሳካም አየር ላይ መቅረት እንደሌለብህ ታውቃለህ። ያሰብከው ቢሆንም ባይሆንም መጨነቅና መጎዳት እንደሌለብህ እርግጥ ነው። ምንም ነገር ከማድረግ በፊት በልበ ሙሉነት በእርግጠኝነትና በእምነት ማድረግ ከብዙ አደጋ ይታደግሃል። በእርምጃው እርግጠኛ የሆነ የጉዞውን አቅጣጫ የሚያውቅ እንቅስቃሴውን የተረዳ ሰው ኃላፊነት ከመውሰድ ወደ ኋላ አይልም። ወዴትም ልትሄድ ትችላለህ። ምንም ልታደርግ ትችላለህ። እንዴትም ልታደርገው ትችላለህ። ነገር ግን አንድ ነገር ስታደርግ አንዱን መተው፣ አንዱን ስትጨብጥም አንዱን መልቀቅ የማይቀር ነው። ለማያዋጣ ግንኙነት ተብሎ የተረጋጋውንና ሰላማዊውን ግንኙነት ማፍረስ ከማስተዋልና በጉዳዩ ላይ እርግጠኛ ካለመሆን የሚመጣ ነው። አዎ፣ ቅድሚያ ማግኘት ያለበት ነገር ቅድሚያ ሊሰጠው ይገባል። እርሱም የጠለቀ እውቀት ነው። እርሱም የመጪው ክስተት ግልጽነት ነው። እርሱም እርግጠኝነት ነው። የትኛውም ውሳኔ በደመነፍስ ሳይሆን በሰከነ መንፈስ፣ በስሜታዊነት ሳይሆን በተረጋጋ አእምሮና በማስተዋል የሚወሰን ነው። አደጋ እንዳለው ብታውቅም የአደጋውን ምንነት ልትረዳው ይገባል። ከውሳኔ በኋላ የሚገጥምህን ክስተት መገመት ባይከብድህም በእርሱ ዙሪያ የምትሰጠው ምላሽ ላይ በሰፊው መዘጋጀት ይኖርብሃል። ስለምታገኘው ነገር እርግጠኛ ሳትሆን ያለህን አትጣል። የሚመጣው ነገር እንደሚጠቅምህ እርግጠኛ ሳትሆን እጅ ላይ ያለውን አሳልፈህ አትስጥ። ለመቅደም ሲጣደፉ መቀደምም እንዳለ አስተውስ። ዓለምን ስናስስ ዘመናት አለፉን። ስጋችንን ለማስደሰት ስንኳትን የእድሜያችን እኩሌታ ተጋመሰ። በማስመሰል ስንመላለስ ገጽታችን ሁሉ ተቀያየረ። ድካማችን ለምን እንደሆነ አናውቅም፣ ነገር ግን ሳንታክት እንደክማለን። ምን እንደምንፈልግ አናውቅም፣ ነገር ግን ሁሌም ፍለጋ ላይ ነን። አእምሯችን ለአንዴም አርፎ አያውቅም። አካላችን ቢቀመጥም ሐሳባችን ግን የምኞት ውቅያኖስን ይዋኛል። ሰውነታችን የተረጋጋ ቢመስልም ውስጣችን ግን ሁሌም ላይታች ይላል። እንዲሁ ይዋትታል፣ ይደክማል። የዚህ ሁሉ ድካም ምክንያት እውነትን አለመያዛችን ነው። ከእውነት አለመጠጋታችን፣ ከውሸት ዓለም እውነትን አለመምረጣችን ነው። ይህ የምንርቀው እውነት፣ ይህ የሰላም ባለቤት፣ የፍቅር ንጉሥ፣ የእርካታ ምንጭ ደግሞ የዘላለም አምላክ ፈጣሪ ነው። የዓለም ስጦታ ሲታይ ትልቅ ነው፣ ሲጨበጥ ግን ጉም ነው። ዓለም የምታጎናጽፈን ክብር መመዘኛው ሁሌም ዓለማዊ ልኬት ነው። አዎ፣
ከእውነት ተጠጉ። ከሰላም ባለቤት ተወዳጁ። በሕይወታችሁ የፍቅርን ጌታ አንግሱት። በጉዟችሁ ሁሉ እርሱን አስቀድሙ። ምድራዊ ጸጋ፣ ዓለማዊ ክብር ዘመናችሁን በሙሉ አብሯችሁ አይቀመጥም። ዘመናችሁን ሙሉ የምትለፉለት ገንዘብ ውስጣዊ እርካታን ሊሰጣችሁ አይችልም። የዘወትር ምኞታችሁ የሆነው የሰው ፍቅርና ዝና አእምሯችሁን ሊያሳርፍ አይችልም። እግዚአብሔር አብሮን ከሌለ ሕይወታችን ባዶ ነች። በምድር ላይ የምር ካልተመላለስን፣ የእውነት ለነፍሳችን ቅድሚያ ካልሰጠን፣ ከልባችን ፈጣሪን ካልተጠጋን ምንም መንፈሳዊ ጸጋ ሊኖረን አይችልም። የምታዩት የዓለም ክብር፣ ዝና፣ ጌጥና ገንዘብ፣ ጭብጨባና ውዳሴው ሁሉ ያጓጓል። ነገር ግን ሲደረስበት ያለ ፈጣሪ በረከት ምንም ነው። ከምንም በላይ መጥፊያና ማማረሪያ ሊሆን ይችላል። እውቀትና እውነትን ለያዙ፣ በፈጣሪያቸው ለታመኑ፣ የምር ጸጋቸውን አምነው ለተቀበሉት በረከታቸው ነው። አዎ ጀግናዬ፣ አስሰ የማትጨርሰው ዓለም ውስጥ መዋተት አቁም። ድካም ሁሉ ረብ ያለው ፍሬ የሚያስገኝልህ አድርግ። ትልቅ ነገር የሚሰጥ ፈጣሪ እንጂ ዓለም አይደለም። ሰላም ያለው ዕድሜ ልክህን የምትደክምለት ንብረትና ዝና ውስጥ ሳይሆን የዘላለም አባትህ ከሆነው ከፈጣሪ ዘንድ ነው። የምታየው ዓለማዊ ነገር ሁሉ አምሮትህን አያወጣውም። እንቅልፍ ያጣህለት የትኛውም መዳረሻ አያሳርፍህም። ማን አብሮ ሲሆን የያዝከው ሁሉ እንደሚባረክ ታውቃለህ። ማንን ብታስቀድም አሸናፊ እንደምትሆን የተሰወረብህ አይደለም። ወዴትም ሩጥ፣ አሸናፊነትን ከፈለግ አምላክህ እንደቀደመልህ እርግጠኛ ሁን። በየትኛውም ዘርፍ ተሰማራ። ሥራህን እግዚአብሔር እንደሚወደው አረጋግጥ። ምንም ምረጥ፣ ምርጫ ውስጥ እውነት ስለመኖሩ ደጋግማ አስብ። ከእውነት ተጠጋ፣ ዓለምንም አሸንፍ።
ንፈው ማስጨብጨብና መደነቅ እንደሚችሉ ባመኑ ጊዜ ያሸናፊነት ጉዟቸውን በአምላካቸው ድጋፍ ጀመሩት። ለአመታት ያለማቋረጥ ተጓዙ። ብዙ ጫናዎችን ተቋቋሙ። ደጋግመው በተስፋ መቁረጥ ተፈተኑ። በስተመጨረሻ ግን እንደቀደሙት ተምሳሌቶቻቸው ያሸናፊነቱን መድረክ መቆጣጠር ቻሉ። ጥቂቶች ደፍረው የሚመርጡትን መንገድን ለመምረጥ የቀድሞ ሀገረ እንግሊዝ ጠቅላይ ሚኒስትር ማርጋሬት ታቸር እንዲህ የሚል አባባል አላቸው። አብዛኛውን ህዝብ አትከተል፣ በምትኩ ህዝቡ አንተን እንዲከተል አድርግ። ሐሳብህ ምንም ሊሆን ይችላል፣ ምርጫህ የትኛውንም አይነት ሊሆን ይችላል። እንደሚያዋጣህና እንደሚያስደስትህ ካመንክ ማንም እንዲከተል አትጠብቅ። ልዩነት የሚከተሉህን ሰዎች መፍጠር እንጂ በሄድክበት ሁሉ የማንም ዝግጅት አድማቂ፣ የማንም መድረክ አሟሟቂና የማንም ተከታይ መሆን እንዳልሆነ ወቅ። ልክ እንደ ብዙዎች ማጨብጨብና የተባለውን መደጋገም ትልቅ ተአምር የሚፈልግ ነገር አይደለም። ተአምሩ በራስህ መንገድ ወጥቶ መታየት፣ ድንቅ የሚያስብልህ ምንም ብትባል የሆንከውን ሆነ መገኘት ነው። የተለየ የሚያደርግ በምርጫ ምክንያት አንገትህን ሳትደፋ በልበ ሙሉነት መቆምህ ነው። የሚያስከብርህ በራስ መተማመንህን በተለየው ተግባርህ መግለጽ መቻልህ ነው። አዎ ጀግናዬ፣ ከተከታይነት ወደ አስከታይነት፣ ከአድናቂነት ወደ ተደናቂነት፣ ከአጨብጫቢነት ወደ አስጨብጫቢነት ለመቀየር የምትወስንበት ጊዜ አሁን ነው። ትላልቅ ነገሮችን መመኘት ጀምር። ስትጀምረው ቅዠት ስለሚመስልህ ነገር ደጋግማ አስብ። ለዘመናት እንደማይሆንልህ የሚሰማህን ነገር ለማድረግ ተንቀሳቀስ። ፍራቻ ከጅማሬ በኋላ አይኖርም። ጭንቀትህ እርምጃ ከወሰድክ በኋላ አይመጣብህም። ይሉኝታ ራስህን መሆን ስትጀምር ይርቅሃል። ቀላል መንገድ እንዳልመረጥ ካንተም ታውቀዋለህ። ነገር ግን ከባድ ሰው ለመሆን ከባዱ መንገድ ብቸኛው አማራጭ ነው። እድሜ ልክህን በተከታይነት አትኖርም። ዘመንህን በሙሉ የተባለውን እየደገምክ የተወራውን እያስተጋባ አትቀጥልም። የራስህ መለያ መፍጠር ትችላለህ። አዎ፣ ዓላማህን ግልጽና በቀላሉ የምትረዳው አድርግ አስቀምጥ። ለትግበራ የሚመች ቅድ ይኑርህ። እንደ አብዛኛው መንጋ መከተልና ራስን በበታችነት የመመልከት ጊዜ እንዲያበቃ አድርግ። ከምንም ከማንም የምታስቀድመው አንድ ዓላማ ይኖርሃል። እርሱም ቀና ያደርግሃል፣ ያሳልፍልሃል፣ ከተከታይነት ወደ አስከታይነት ያሸጋግርሃል። ብቻህን በምታራምደው አዎንታዊ ሐሳብ እምነት ይኖርህ። በእርሱ ምክንያት ለሚመጣብህ የትኛውም ነገር ኃላፊነት ለመውሰድ ራስህን አዘጋጅ። ጂም ሮን እንዳለው ምቾትን ሳይሆን ውጣ ውረድን ጠይቅ። 100 ዓመት ያለምንም እድገት በምቾት ከመኖር 30 ዓመት በውጣ ውረድ ውስጥ በጀብድ መኖር ይሻላል። የትኛውንም አዲስ ነገር መፍጠር ከፈለግ፣ በየትኛው መንገድ ተጽዕኖ መፍጠር ምኞትህ ከሆነ ከመንጋው የመውጣት ጉዳይ አጠያቂ አይደለም። ወደ ራስ መዳረሻ ተጠጋ። እምነትን ከራስህ ጀምር። በምርጫ ተጽዕኖ ወደ መፍጠር ተሸጋገር። ሕይወት ከሀ ጀምራ እስከ ፐ ስትጓዝ በእያንዳንዱ ሰው ውስጥ የራሷ መልክና አሻራ አላት። የፈተናን ጽንፍ፣ የደስታን ጥግ፣ የችግርን ማዕት፣ የሐሴትን ማዕቀፍ በአንድ ላይ እያፈራረቀች ማሳየት የምትችል መልከ ብዙ፣ ገጸ ብዙ፣ ትልቅ ዥንጉርጉር ማህደር ነች። በእያንዳንዳችን ምርጫ ውስጥ ሕይወት የምትመራን አቅጣጫ ይኖራል። አቅጣጫዎቹም ምቾትን ወይም ስቃይን፣ ደስታን ወይም ሐዘንን፣
ረፍትን ወይም ድካምን ሊያስከትሉብን የሚችሉ ናቸው። አብዛኛው ሰው የሚኖረው ህይወት የግዳይ ሳይሆን የምርጫ ህይወት ነው። ከሆነው ሰው ከማንነታችን ጀምሮ እስከከበቡን ሰዎች፣ እስከምናውቃቸው ጉዳዮች፣ እስከምንከተላቸው ሰዎች ድረስ መርጠንና ፈልገን የምናደርጋቸው ናቸው። የትኛው ምርጫ ደግሞ ውጤትን ያመጣል፣ ለውጤቱም ኃላፊነት መውሰድ ይጠይቃል። ለእያንዳንዱ ምርጫና ውሳኔዎች ደግሞ ኃላፊነት ካልወሰድክ አንድ እርምጃ ልትራመድ ትችላለህ፣ ሁለተኛውን ግን አትደግመውም። አዎ ጀግናዬ፣ እያደረሱህ ነው። ምርጫዎችህ ወደ ግብህ እያቀረቡህ ነው። ውሳኔዎችህ ወደ ህልምህ እያስጠጉህ ነው። እርምጃዎችህ ወደ መዳረሻህ እያቀረቡህ ነው። ከምቾትህ ስትወጣ፣ የህይወት ክብደት ሲሰማ፣ ግራ መጋባት ሲወርህ፣ ጨለማው ሲመጣ፣ ፈተናዎች ሲደጋገሙ፣ ፍርሃት ሲቆጣጠርህ፣ ስጋት ውስጥ ስትወድቅ፣ ድፍረት ስታጣ፣ ህይወት እየፈተነችህ ነው። ልኬትህን እየፈለገች ነው። አቅምህን እየለካች ነው። ጽናትህን፣ ትዕግስትህን፣ ብርታትህን እየመዘነች ነው። የዚህ ሁሉ ክስተት ዋናው መንስኤ መርጠ የተጓዝክባቸው የህይወት መንገዶች፣ ውሳኔህና እርምጃዎች ናቸው። ነገር ግን በጽናትህ ልክ፣ በብርታትህ መጠን ስታሸንፍ ህይወት የምትሰጥህ ህልም አለ። ስትሻገራቸው የምትሸልምህ ዋንጫ አለ። ስታልፋቸው የምታበስርህ የድል ዜና አለ። አዎ ፊትህ የቆመው መሰናክል ከግብህ የሚያደርስህን መንገድ የሚከፍት ነው። ብርታት የሚያድልህ፣ ጥንካሬን የሚያጎናጽፍህ፣ የሚሰራህ ነው። እንቅልፍ የነሳህ ችግር በረከት የሚያመጣ፣ ትሩፋትን የሚያድል፣ ጥበብን የሚያጎናጽፍ፣ ደስታን የሚያስከትል ነው። ተስፋ ለመቁረጥ አትቸኩል። አቅምህን ለማጣት፣ ከጥንካሬህ ለመለየት አትጣደፍ። የደበዘዙ የህይወት ገጾች እንዳሉ ሁሉ የፍካትና የደስታ ጊዜያትም ይኖራሉ። የሽንፈትና የስንፍና ወቅቶች እንደመኖራቸው የአሸናፊነት የጥንካሬና የብርታት ጊዜያትም አሉ። ህይወት ገና ስንቱን ታሳይሃለች። መዓቱን እልፉን ታስጎበኝሃለች። በብዙ ውጣ ውረዶች ትፈትንሃለች። መዓቱን ታወርድብሃለች። ያለህን ታሳጣሃለች። ከፈተና ጀርባ ግን ሐሴትን ታድልሃለች። ከመዓቱ በኋላም በበረከት ትሞላሃለች። ያለህን ወስዳም አትቀርም። በምትኩ የተሻለውን ትለግስሃለች። በተስፋ አትደራደር። ኃላፊነትን ውሰድ። ኮራ ጀነን ብለህ በፍጥነት ከመዳረሻ ለመድረስ ወደፊት ተራመድ። ማንኛውም ሰው እንደ አንድ የሰው ልጅ፣ እንደ አንድ በፈጣሪ ተአምራት የሚያምን ሰው እጅግ ልዩና ጥራት ያለው ማንነት ተሰጥቶታል። በሚጠሉ መሃል፣ በሚገፉ መሃል፣ በሚጠየፉ በሚያፍሩብህ ሰዎች መሃል ብትሆን እንኳን መኖር ትችላለህ። በሚያንቋሽሹና በሚዘልፉ ሰዎች መሃል እንኳን መድመቅ ትችላለህ። በጨለማው ማንም ደጋፊ በሌለበት ዓለም ውስጥ፣ ማንም አጋዥ ባላገኘህበት ሁኔታ ውስጥም ቢሆን ራስህን ማብቃት ትችላለህ። የአንተነትህ ዋስትና የገዛ ወኔህና የእግዚአብሔር አምላክህ ድጋፍ እንጂ የሰዎች ድጋፍ ወይም ግፊት አይደለም። የማናችንም ማንነት በመከራ መሃል መኖር ይችላል። በእሾህ ተከቦም ቢሆን እንደ ደማቋ ጽጌረዳ ደምቆ መታየት ይችላል። የምትወደውን እያደረግ ራስን መሆን ያንተ ድርሻ እንጂ የማንም አይደለም። ባመንክበት ውሳኔ መጽናት ያንተ እንጂ የማንም ኃላፊነት አይደለም። አዎ ጀግናዬ፣ መኖር ትችላለህ። በፈተናዎች መሃል፣ በችግሮች፣ በጫናዎችና በጥላቻ ውስጥ መኖር ትችላለህ። እግዚአብሔር የወደደውን ያደርግብሃል። ፈጣሪ በመረጠልህ ውስጥ ያስገባሃል። አባትህ በምትሰራበት መንገድ ይመራሃል።
በሁኔታዎች ውስጥ ለማለፍ እንጂ በሁኔታዎች ቁጥጥር ራስህን ለመጣላት ሞክር። ብትወድቅ የውድቀት ምክንያት ራስህ ነህ። ብትሳሳት የስህተት መንስኤ አንተው ነህ። ብርቅ ባልሆነው ውድቀትና አዲስ ባልሆነው ስህተት መሃል ደግሞ ጠንካራውን ማንነት መገንባትም እንዲሁ ያንተ ድርሻ ነው። ለራስ ከንፈር በመምጠጥ የሚመጣ ነገር የለም። ደጋግሞ በማለቃቀስ እድልን በማማረር ራስንም ከመውቀስ የሚገኝ ትርፍ የለም። ስለሆነው አትጨነቅ፣ ይልቅ በሆነው ዙሪያ ማድረግ ስለምትችለው አስብ። በሁኔታ አትደናገጥ፣ ይልቅ ከሁኔታ የምትወጣበትን መንገድ አሰላስ። አዎ፣ ከእግዚአብሔር ፍቃድ ውጪ በሰዎች ተግባር ብቻ የሚገታ የሕይወት ጉዞ የለም። ፈጣሪ እንደምትወጣው ሳያምን የሚመርጥልህ ውጣ ውረድ አይኖርም። በማንኛውም ሁኔታ ውስጥ መታመኛ ፈጣሪ ነው። ምንም ያህል ብትሰቃይ፣ ምንም ያህል ዋጋ ብትከፍል፣ ለስቃይ ማብቂያ የሚያበጅለት ለከፈልከው ዋጋ ተመጣጣኝ ውጤት የሚሰጥህ የምታምነው አባትህ ነው። የመጣው ይምጣ፣ የሆነው ይሁን፣ የተደረገውም ይደረግ። እንዴትም ለጊዜያዊ መሰናክሎች እጅ እንዳትሰጥ። በምንም መንገድ ከሁኔታዎች በታች እንደሆንክ አታስብ። ክፍያህ ቀርቧል፣ ስኬትህ ከፊት ነው። ውስጥን የምታሳርፍበት፣ ለጥረትህ የምትሸለምበት፣ በፈጸምካቸው ጀብዶች የምትኮራበት፣ ለራስህ የማይበገር ድጋፍ የምትሆንበት ጊዜ ሩቅ አይደለም። ከችሎታ በታች አትኑር። በፍጹም ዋጋህን አሳንሰህ አትገኝ። የሚጠብቀኝ ብዙ ነው። ኃላፊነቴ እያደር ይጨምራል። እድሜ ይገፋል። የህይወት ክብደት በየጊዜው ይጨምራል። ህልሜን የመኖር ገንዘብን የማሳደድና በማህበረሰቡ ሳቤ የመምራት አጣብቂኝ መሃል ወድቄያለሁ። ራሴን ስመለከት ፍርሃቴ ጎልቶ ይታየኛል። ስለ ራሴ ሳስብ የዋጋዬን ማነስ፣ የበራስ መተማመኔን መሸርሸር አስተውላለሁ። ፍላጎቴ ቢገባኝም ተግባሬ ግን ፍላጎቴን ሲመግብ አልመለከትም። ሐሳብና ስራዬ፣ ፍላጎትና የጉዞ አቅጣጫዬ፣ ምኞትና ውሎዬ ለየቅል ሆኖብኛል። ነገር ግን አንድ ነገር አውቃለሁ። ምንም እንኳን አሁን የተሳሳተ መንገድ ላይ ብሆን ወደ ትክክለኛው አቅጣጫ መግባት እችላለሁ። ምንም እንኳን አሁን የምፈልገው ስፍራ ባልገኝም፣ በእርግጥም ግን ሳይረፍድብኝ የሚገባኝ ስፍራ አገኛለሁ። ምንም እንኳን በሚጎዳኝ መጥፎ ልማድ ብከበብም፣ አሁንም ግን ራሴን ነፃ ማውጣት እችላለሁ። አዎ፣ አንድ ነገር አውቃለሁ። እውቀቴም የነፃነቴ ዋና ግብዓት እንደሚሆን አምናለሁ። እውቀቴን ለመጠቀም ለራሴ የመጨረሻውን ገደብ አስቀምጣለሁ። ለቃሌ ለመታመን ለራሴ ወግናለሁ። ለራሴ ብዬ አምላኬንም አጸናለሁ። ለገዛ ፍላጎቴና ምኞቴ ብዬ እያወቅኩ ሰቃያለሁ። ከዚህ በኋላ ማንም እስኪያምንብኝ የምጠብቅ ሰው አይደለሁም። ለራሴ አውቃለሁ። እውቀቴንም የስኬቴ ስንቅ አድርጌ እጠቀመዋለሁ። ዋጋዬ በእጄ ነውና ማንም አንስቶ እንዲሰጠኝ አልፈልግም። አሁን ያለሁበት ስፍራ የመዳረሻዬን ከፍታ ሊወሰንልኝ አይችልም። የዛሬ ውጣ ውረዴ እግዚአብሔር ካሰበልኝ አስደናቂ ሕይወት ሊያስቀረኝ አይችልም። ፍርሃቴን አውቀዋለሁ። ብቸኛው ምርጫዬም መጋፈጥ እንደሆነ ደጋግሜ ለራሴ ነግረዋለሁ። በራሴ እተማመናለሁ። በውሳኔ እጸናለሁ። በየጊዜው ራሴን እፈትናለሁ። በፈተናዬ ውስጥም በየጊዜው እሻሻላለሁ፣ እቀየራለሁ፣ አድጋለሁ። አዎ ጀግናዬ፣ በአሁኑ ሁኔታ አትገደብ። መነሻ መጨረሻህን እንዲወስን አትፍቀድ። የጉዞ አቅጣጫ ቢጠፋብህ፣ ያለህበት ስፍራ ግራ ቢያጋባህ፣ የደረሰብህ ጫና ቢያስጨንቅህ፣ ለምርጫ ብትቸገር እንኳን አሁንም የገዛ ሕይወትህ እጣ ፋንታ በአምላክህና በራስ እጅ ላይ እንደሆነ አስታውስ። ሁሉም ዓላማህን ይረዱት ዘንድ አትጠብቅ።
አንተ ግን በተረዳኸው ልክ በጥቂቱም ቢሆን እየኖርከው እንደሆነ እርግጠኛ ሆን። ውሳኔው ያንተ ነው። አንድም ለዘመናት ያለህበት ስፍራ ቆሞ መቅረት አለያም ስፍራን ለቀህ ለመውጣት ለአዲስ ፈተና ራስን ለማጋለጥ ወስኖ ወደ ተግባር መግባት። ከውጫዊ ጫና የነጻውን የግል ውሳኔን አስቀምጥ። ወስን። ራስህን ታደግ። ምንም እንኳን ለእውነነቱ አመታትን ቢፈጅ ለመሳካቱ ረጅም ርቀት ቢያስጉዘኝ ይህ ነው የማይባል ዋጋ ቢያስከፍለኝ ጭንቀቴን ቢጨምረው ጥንካሬን ቢፈትነው እንኳን ህልሜ ህልም ብቻ ሆኖ እንዲቀር አልፈቅድም። የመጀመሪያዎቹ ህልምን የመኖር ጊዜያት እጅጉን ፈታኝ መሆናቸውን ማንም በህልሙ መንገድ የሚጓዝ ሰው ያውቃል። ራስን አቅጣጫ ማስያዝ ከወዳጅ መለየት ከፈጣሪና ከራስ ውጪ ከማንም ምንም አለመጠበቅ አብዝቶ በጥረት ማመን በትጋት መተማመን ዋጋ ለመክፈል ራስን ማዘጋጀት ከሚባለው በላይ ይፈትናል፣ ያሳምማል፣ ተስፋ ያሳጣል። ነገር ግን ይህን ሁሉ ተረድቻለሁና ህልሜ እንዲሁ በአሳቤ የሚቀር ስተኛ የምመለከተው በምናቤ የሚመላለስ ብቻ ሆኖ እንዲቀር አልፈቅድለትም። ለማንም እኔ አውቃለሁ አልልም፣ ለራሴ ግን እኔ አውቃለሁ። ማንንም ለመቀየር አልታገልም፣ ነገር ግን ለራሴ በፍጹም አላንስም። እውን አድርጌ ከማመን በቀር ሌላ ምርጫ አሳጣዋለሁ እንጂ ማንንም ለእኔ ብቻ በሚታየኝ ህልም እንዲያምን አላስገድድም። አዎ አልፈቅድም። ሐሳቤ ተቀብሮ እንዲቀር አልፈቅድም። ራእዬ ወሬ ብቻ ሆኖ እንዲቀር አልፈቅድም። ህልሜ ልቤን የሚያሞቅ ምናባዊ ግኝት ብቻ እንዲሆን አልፈቅድም። ለራሴ ፍቃድ ሰጣለሁ። ራሱን የመሆኑ ፍቃድ፣ ሐሳቡን የመኖር ፍቃድ፣ ፍርሃቱን የመጋፈጥ ፍቃድ፣ ራሱን የማስቀደም ፍቃድ፣ ለራስ ኑሮ ለሌሎችም የመድረስ ራሱን አብቅቶ ብዙዎችን የማብቃት ታግሎ የማታገል ሰርቶ የማሰራት ሆኖ ተቀይሮ ኖሮ የማስተማር ፍቃድ ራሴ ሰጣለሁ። ከራሴ በላይ ማንም ያሰረኝ የለም። ከአስተሳሰቤ ውጪ የገደበኝ የለም። ከፍርሃቴ በቀር ማንም ከአቅሜ በታች እንድኖር አላደረገኝም። የገዛ ስኬቴ ጠላት እኔ እንደሆንኩ ገብቶኛል። የገዛ ከፍታዬ መሰናክል ለአመታት የምመራበት የህይወት መርህ እንደሆነ ተገልጦልኛል። የገዛ ከፍታዬ መሰናክል ለአመታት የምመራበት የህይወት መርህ እንደሆነ ተገልጦልኛል። የውድቀቴ መንስኤ መጥፎ ልማዴ መሆኑን ተረድቻለሁ። በተረዳሁት ልክ እንቅፋቶችን አስወግዳለሁ። እለት እለት ራሴን አሻሽላለሁ። ለህልሜ ብቁ መሆኔንም ለራሴ አሳያለሁ። አዎ ጀግናዬ፣ ህልሜን እንድትኖር የሚገፋ ማንም እንደሌለ አስታውስ። ለአንተ ስኬት ዋጋ የሚከፍል፣ ለአንተ ምቾት ከስርህ የሚነጥፍ፣ ለአንተ ጥንካሬ የሚለፋ፣ ለአንተ ህልም አደጋ ውስጥ የሚገባ ሰው የለም። ህይወትህ የራስ ኃላፊነት ነች። ምንም ችግር ይግጠምህ፣ ለምንም አደጋ ብትጋለጥ፣ ምንም ብታጣ፣ ቀዳሚው ተጎጂ ብሎም ቀዳሚው ችግሩን ተጋፋጭ አንተው ራስህ ነህ። ከምታልመው በላይ የምትኖረው በምናብ እየታገልከው እውን ለማድረግ ከምትጥረው በላይ በእውን የምትፋለምለት እንዲሆንልህ ከምትመኘው በላይ በሂደት እየሰራህበት እውን የምታደርገው ተጨባጭ ህልም ይኖርህ። ለእርሱም ዋጋ ከመክፈል በፍጹም ወደ ኋላ እንዳትል።
ሐሳቦች እንደ ወንዝ በአእምሮ ይፈሳሉ ነገር ግን ሳታውቀው ይጠፋሉ። ትላልቅ ወሳኝ እይታዎች ይመጣሉ ነገር ግን እንዴት እንደመጡ ሳታውቅ መረሳታቸውን ትገነዘባለህ። ብዙ ያልተጠበቁ ክስተቶች በሕይወት ይከሰታሉ ነገር ግን እንደ ቀልድ ተረስተው ታሪክ ይሆናሉ። ማለፍ የሌለባቸው ጣፋጭ ቅጽበታት ሲያልፉ የስቃይና የመከራ ጊዜያት ግን ረጅም ጊዜ ሲወስዱበት ትመለከታለህ። ትናንትህን መተው ከፈለግ መጥፎ ትውስታዎችህን የመተው ድፍረትና ቆራጥነት ያስፈልግሃል። ሕይወትን በሙላት ለመኖር መቀበር ያለባቸውን ጉዳዮች እስከ ወዲያኛው የመቅበር ኃላፊነት አለብህ። ማንም ብትሆን የትናንት ጥቁር ጠባሳ ይኖርብሃል። ያለፈ አስከፊ ህመም ይኖርብሃል። ለትውስታው እድል ከሰጠኸውም በብዙ እጥፍ ዋጋ ሲያስከፍል ልትመለከት ትችላለህ። አዎ ጀግናዬ፣ ትውስታህን አትመነው። በተለይ በንዴት ሰዓት የሚመጣውን ትውስታ፣ በጫና መሃል የሚመጣውን፣ ሆድ ሲብስህና ስትረበሽ የሚመጣውን ትውስታ በፍጹም አትመነው። ሲከፋ የክፋት ትውስታዎች ወደ አንተ ይጎርፋሉ። ስታዝን ተጨማሪ አሳዛኝ የሕይወት ገጠመኞች መገለጥ ይጀምራሉ። ትናንትን በማሰብ ውስጥ ደስታን የማግኘት ዕድል እጅግ ጠባብ ነው። በመጥፎ ታሪክህ ራስህን ባጠርክ ልክ፣ በጉድለትና ድካምህ ራስህን ደጋግመ በገለጽክ መጠን ወደፊት የመጓዝ ዕድል፣ የተሻለ ስፍራ የመገኘትና ራስህን ነፃ የማውጣት ዕድል እጅጉን የጠበበ ይሆናል። ትውስታ ከእውነት አይሻልም። ትናንትህ ከአሁንህ አይበልጥም። ታሪክህም ከተጨባጩ የሕይወት ቅጽበትህ ጋር አይነጻጸርም። አዎ ሥርዓትህን ለመፍታት አታቅማማ። ከወረዱ ሐሳቦች ነፃ ለመውጣት ትክክለኛ ጊዜ አትጠብቅ። በእምነትህ ላይ ለመሰልጠን ምንን ከማን መጠበቅ እንዳለብህ ለማወቅ ፍንጫ አትጠባበቅ። በቃል ባንናገረውም በስሜትና በተግባር የምናምነው ክስተት የሕይወት ዕጣ ፈንታችንን ይወስናል። ምንም ከማድረግ በፊት ታምንበታለህ። ባመንከው ልክም ራስህን ሰጥተህ ትከውነዋለህ። ትውስታንም ካመንክ ሕይወትህ የትውስታ ነጸብራቅ ሆኖ ታገኘዋለህ። እውነት ያልሆነውን መጥፎ ትውስታህን ማመን አቁም። እጅ ላይ ያሉትን መልካም ገጸ በረከቶች ተመልከት። ዕውቀትና ማስተዋልንም እንደ አሁናዊ በረከቶች መጠቀም ጀምር።
የሚያስከብርህን ታሪክ ወደ መስራት ግባ። ያውክ የትናንት ስረኛ የወደፊትህም ጠላት አትሆን። የራስህን የህይወት ታሪክ በቻልከው ልክ አሳምረ ለመጻፍ በከባዱ መንገድም ቢሆን ራስህን ብቁና ብርቱ አድርገ ተገኝ። ምክረ አምሮ ለተሻለ ነገ። ቪዲዮን ከወደዳችሁት ላይክ ማድረግ እንዳይረሳ፣ እንዲሁም ሐሳብ አስተያየት ካላችሁ ኮሜንት ላይ ጻፉልን። ለቻናሉ አዲስ የሆናችሁ ድተመልካቾች ቻናላችንን ሰብስክራይብ በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። ባይ ባይ።